ሃይ ቤቲ ነኝ። ዛሬ ደግሞ ኤምፕቲ ሴት ምን እንደሆነ አሳያችኋለሁ። ኤምፕቲ ሴት በጣም ቤዚክ እና ግዴታ አንደርስታንድ ማድረግን ያለብን የሴትስን ኤሌመንትስ ፓርት ነው እና መምታታት ስለሌለብን ኤምፕቲ ሴትን ለብቻው ላስረዳችሁ ብዬ ነው። ከዛ በኋላ ደግሞ ኤሌመንት ያሉባቸውን ደግሞ በደንብ በዲቴል እናያለን። ኤምፕቲ ሴት ማለት ምንድነው? a set that contains no element ማለት ነው። ምንም አይነት ኤሌመንት አባል ሊኖረው የማይችል ሴት ከሆነ ኤምፕቲ ሴት እንለዋለን ማለት ነው። ሲምቦል ዋይዝ እንግዲህ የምንጠቀመው ወይ ይሄንን የኦ ምልክት ስላሽ ያለው ነው ወይም ደግሞ ይሄንን የከርሊ ብሬስ ነው የምንጠቀመው ምንም አባል የለውም አንድ ሴት ለማለት ማለት ነው። አሁን በምሳሌ ሳሳያችሁ ለምሳሌ x is an element of real number ተብለን ይሄ እየተጠቀምን ያለ ነው እንግዲህ በሴት ቢልደር ያየነው ቪዲዮ ላይ ሴት ቢልደር ሜተድ ነው። x is that ብለን x is an element of real number and x square is -1 የሚል ቢሰጠን አሁን ሪል ነምበር ላይ አንድ x የሆነ x ቁጥር ቢኖር ኔጌቲቭ ሊሆን ይችላል ፖዚቲቭ ሊሆን ይችላል የፈለገ አይነት ቁጥር ቢሆን ስኩዌር ስናደርገው የሚሰጠን ምንድነው ወይ ግሬተር ዛን ኦር ኢኳል ቱ 0 ነው ማለት ነው። ወይ 0 ሊሆን ይችላል 0 ከሆነ ከ0 ውጪ ከሆነ ደግሞ ስኩዌር ስናደርገው ከ0 በላይ ነው የሚሆነው እንጂ በምንም አይነት መልኩ ኔጌቲቭ አይሆን ሪል ነምበር ስለሆነ ማለት ነው። ሪል ነምበር ባይሆን ኦፍ ኮርስ ኮምፕሌክስ ነምበር ስንማር ያስ ዲፋይን ሊሆን ይችላል ይሄ። አሁን ግን ባለንበት በሪል ነምበር ተሰጥቶናል። ለዛ ሪል ነምበር ውስጥ ደግሞ በምንም አይነት መልኩ ስኩዌር አድርገነው ኔጌቲቭ 1 ቢመጣ የለም ኤኒ ነምበር ስኩዌርድ ሲደረግ ግሬተር ዛን 0 ስለሆነ አሁን ይሄም ሴት ሆኖ ዲፋይን ቢደረግም አባል ስለማይኖረው ግን የዚህንን መልስ ምን እንላለን ማለት ነው ኤምፕቲ ሴት ነው የምንለው ማለት ነው። ኤምፕቲ ሴት ወይ ይሄንን መጠቀም እንችላለን ወይ ይሄንን መጠቀም እንችላለን ማለት ነው። ሌላ ደግሞ ኤግዛምፕል ልስጣችሁ ብል አሁን ለምሳሌ ሲ ብንለው ያን ሴ ትራያንግልስ ብዬ ትራያንግልስ ያው ይሄ the set of ማለት ስለሆነ ማለት ነው the set of triangles with 4 sides ብንል አሁን 4 sides ያለው ትራያንግል ባይ ኮንቬንሽን እንግዲህ ማቴማቲካሊ 4 ሳይድ ያለውን እኛ ትራያንግል አንለው ማለት ግዴታ 3 ሳይድ ሲኖረው ነው ትራያንግል ምን ተብሎ ዲፋይን የተደረገው። አሁንም ምንም አይነት ኤሌመንት እዚህ ውስጥ ልንከተው የምንችለው ኤሌመንት ስለሌለ ይሄም ምንድነው መልሱ ማለት ነው ኤምፕቲ ሴት ነው የምንለው ማለት ነው። ስለዚህ ኤምፕቲ ሴት ማለት ኤሌመንት ዲፋይን የተደረገ ኤሌመንት እዛ ሴት ውስጥ ማስገባት ካልቻለን ያ ሴታችን በቃ ኤምፕቲ ሆኖ ይቀራል ማለት ነው። ውስጡ ምንም አይነት ኤሌመንት የሌለው ኤምፕቲ ይሆናል። ስለዚህ ልክ ኤምፕቲ ሴትን እንደ ኤምፕቲ ባክስ ብላችሁ ሰዱት ማለት ነው። እዛ ባክስ አለ ባክሱ አሰ ባክስ we have it ግን ውስጡ ግን ምንም አይነት ነገር የለም ማለት ነው። ምንም ኤሌመንት የለም ማለት ነው። how many elements do we have in an empty set ብዬ አስቀምጬላችኋለሁ። ኤምፕቲ ሴት ላይ ስንት ኤሌመንት አለው የሚለውን ለማየት መጀመሪያ ስለ ኤሌመንት ትንሽ ላስረዳችሁ ብዬ ነው። ሴት ላይ የሆነ ሴት ኤ ቢኖረን ሴት ኤያችን 1 2 3 የሚባሉ ኤሌመንቶች ቢኖሩት ስናስቀምጠው the number of elements in set A እንዲያርገን ነው s አርገን ነው የምናስቀምጠው። a ሊኖር ይችላል ከታች ግን number of elements in that set እንደማለት ነው። አሁን የኛ ሴታችን ላይ number of elements in that set A ምንድነው 1 2 3 ብለን ያሉትን ዩኒክ ነምበሮች ነው የምንቆጥረው ማለት ነው። እያንዳንዱን ማለት ነው ስንቆጥር ስንት ነው ያለው እንላለን። አሁን ይሄ 3 ነው ያለው ኤሌመንት እንላለን። በተጨማሪ ደግሞ ሌላ ደግሞ ሴት B ብዬ ባስቀምጥ ደግሞ ሴት B ላይ ደግሞ 1 1 2 2 3 ብዬ ባስቀምጥ አሁንም ደግሞ የዚህን ሴት ቢ ነምበር ኦፍ ኤሌመንትስ ኢን ዲስ ሴት ብላችሁ ምንድነው የምታደርጉት ማለት ነው ዩኒክ ነምበሮቹ ነው የምትቆጥሩት እንጂ አሁን ይሄ 1 2 3 4 5 6 ኤሌመንት አይደለም ያለው። ለምን ሪደንደንት ስለሆነ ኢግኖር ነው የሚደረጉት። ሪፒትድ የሆኑት እንትኖች ሪደንደንት ስለሆነ አይቆጠሩም ማስ ኤሌመንት። ስለዚህ ኤሌመንት የምንለው ዲስቲንክት የሆኑ ነምበሮችን በቃ ዩኒክ የሆኑትን ስለሆነ የምንቆጥረው እዚህ ላይ እንግዲህ 1ን as 1 ነው የምንቆጥረው 2 3 ብለን አሁንም ይሄ ያለው ነምበር ኦፍ ኤሌመንት ኢን ሴት ቢ ኢዝ 3 ማለት ነው። አሁን የሁለት እንግዲህ ነምበር ኦፍ ኤሌመንት እንዴት እንደምናሳይ ካሳየኋችሁ አሁን ደግሞ ኤምፕቲ ሴታችን ላይ ስንት ኤሌመንት አለው የሚለውን ለማወቅ እንግዲህ ይሄ ነው ሴቱ ውስጡ ምንም ኤሌመንት የለም። ምንም አባል ከሌለው ውስጡ ምንድነው ማለት ነው ሴት ሲ ልበለው። ይሄን ሴት ሲ ብለው ምንድነው የሚያደርግ ማለት ነው ነምበር ኦፍ ኤሌመንት ኢን ሴት ሲ is 0 ማለት ነው። ለምን ኤምፕቲ ሴት በራሱ it's a set ነው well defined የሆነ ነው ምንም አባል የለውም ግን it's a set ግን number of element in that set is 0 ማለት ነው። ምንም ኤሌመንት የለውም ብለን እናስቀምጣለን ማለት ነው። አሁን ደግሞ አንድ ጥያቄ ሰጣችኋለሁ እሱን ደግሞ እናንተ ሶልቭ ታደርጋላችሁ።
አሁን ደግሞ how many elements do we have in this set ብዬ ለእናንተ ያስቀመጥኩላችሁ ጥያቄ ነው። ቅድም እንግዲህ አስረድቻችኋለሁ እንዴት አድርገን ኤሌመንት ካውንት እንደምናደርግ ዩኒክ ኤሌመንቶችን ካውንት እንዴት እንደምናደርግ። አሁን how many elements do you think this set x has? አግኝታችኋል ብዬ እንግዲህ አስባለሁ። እርግጠኛ ነኝ ደግሞ አግኝታችኋል። አሁን x ምንድነው ማለት ነው? እንደነገርኳችሁ ኤሌመንት ስንገልጽ ምንድነው number of elements in that x ሴታችን ላይ ያለው ምንድነው የምናገኘው? ዩኒክ number of ኤሌመንቶች ስንት ናቸው እንላለን። አሁን ይሄን ስንቆጥር ይሄና ይሄ ምንድነው? ኤምፕቲ ሴት ነው አይደለ? ሲምቦሉን ለያየሁት እንጂ ይሄ ኤምፕቲ ሴት ነው፣ ይሄም ኤምፕቲ ሴት ነው። ሁለቱም ግን ኤምፕቲ ሴት ናቸው። ይሄንን መጠቀም ይችላል፣ ይሄንን መጠቀም ይችላል። አንድ ኤምፕቲ ሴት ስለሆነ አሁን የስንትን ኤሌመንት ያለው እንላለን ማለት ነው? አንድ ኤሌመንት ነው ያለው እንላለን ማለት ነው። አንድ ኤሌመንት ነው ያለው ልክ ቅድም እንዳሳየኋችሁ ምሳሌ ማለት ነው። ቁጥር ቢሰጠን እንደዚህ ውስጡ ላይ 1 1 ተብሎ 2 2 ብንባል የዚህ ነምበር ኦፍ ኤሌመንቱ ስንት ነው ብንባል ምንድነው የምንለው ማለት ነው? ነምበር ኦፍ ኤሌመንቱ ዳት ሴት ስንት ነው? 2 ነው የምንለው። ምክንያቱም ሪፒትድ የሆኑ ቁጥሮች አይቆጠሩም ሪደንደንት ስለሆኑ ማለት ነው። እና ያው ይሄንን ዩኒክ ኤሌመንቶችን ነው የምንቆጥረውና ያን እንድታስተውሉ ብዬ ነው። ኦኬ አሁን ደግሞ ይሄን ጥያቄ አስቀምጬላችኋለሁ። how many elements do we have in this set y? yአችን ይሄው ሴት አለልን the set of እነዚህ ነው ያለበት ስንት ኤሌመንት አለው የሚለውን ደግሞ እናንተ እንድትነግሩኝ ነው። ኦኬ ስለዚህ አሁን መልሱ ምንድነው አላችሁኝ? አሁን መልሱን እንቀጥል ብንል አሁን እነዚህ የምናየው ምንድነው ኤሌመንቶችን ስንቆጥር ቀጥታ ውስጥ ያሉትን አንድ ኤሌመንት ነው ማለት ነው። አሁን ይሄ በራሱ ኤምፕቲ ሴት ራሱ አንድ ኤሌመንት ነው። አንድ ኤሌመንት አለን። ይሄ ደግሞ በራሱ ደግሞ ኤምፕቲ ሴት ውስጥ ገብቶ ማለት ነው። ለራሱ ሴት ውስጥ ገብቷል ራሱ። ስለዚህ የዚህም ይሄም ደግሞ አናዘር ኤሌመንት ነው ማለት ነው። አሁን ኤሌመንቱን እናውጣ ብንል ምንድነው የምናደርገው ማለት ነው? የዚህን ኤሌመንት ቀጥታ እናውጣው ብንል እንደዚህ አድርገን ነው የምናወጣው ከነሴቱ ማለት ነው፣ ከነስብስቡ። ምክንያቱም የራሱ ነው እኛ የከተትንለት የሴት ምልክት ሳይሆን ኤሌመንት ስናወጣ የዛ ውስጥ ያለው ሴት ውስጥ ያለው ኤሌመንት እንዳለ ነው እንደነበር ሆኖ ነው የምናወጣው። ስለዚህ ይሄኛው ነገር ሲወጣ ቀጥታ እንደዚህ ሆኖ ነው ማለት ነው። ይሄን ኤምፕቲ ሴት ደግሞ እናውጣ ካልን ደግሞ እንዴት አድርገን ነው የምናወጣው? ከአስ ኤሌመንት ስናወጣው እንደዚህ ያደርገን ነው ማለት ነው። ስለዚህ ይሄና ይሄ ደግሞ ይለያያሉ፣ ሁለቱ ይለያያሉ። ይሄ ኤምፕቲ ሴት አስ ኤሌመንት በራሱ ነው። ይሄ ደግሞ የኤምፕቲ ሴት ያለበት ደግሞ ሌላ ሴት አስ ኤሌመንት ነው ማለት ነው። ከቅድሙ ጋር እንዳትምታቱ ብዬ ነው። የቅድሙ ጥያቄ ይሄ ነበረ። ያ ኤክሳችን ኤሌመንት ውስጥ የነበሩት ሁለቱም ኤምፕቲ ሴት ነው። ሁለቱም ባዶ ኤምፕቲ ሴት ስለነበሩ ነው እንደ አንድ የቆጠር ነው። አሁን ደግሞ የሰራነው ደግሞ ጥያቄ ደግሞ ምንድነው? ኤምፕቲ ሴት ራሳቸው አንድ አይነት ሆኖ አስ ኤምፕቲ ሴት ሳይሆን አንደኛው ስብስብ ውስጥ የገባ ነው፣ አንደኛው ደግሞ እንደዚህ ኤምፕቲ ሴት ነው። ስለዚህ በራሱ አንድ ኤሌመንት ነው፣ ይሄም ደግሞ በራሱ አንድ ኤሌመንት ነው። ሁለቱ አንድ አይነት ስላልሆኑ ነው ሁለት አድርገን የምንቆጥረው ማለት ነው። ስለዚህ ኤሌመንታችን ነምበር ኦፍ ኤሌመንታችን ስንት ነው እንላለን ማለት ነው? ነምበር ኦፍ ኤሌመንትስ ኢን አወር ሴት ዋይ ስንት ነው? 2 ነው እንላለን ማለት ነው። ስለዚህ ኤሌመንትን ስናወጣ እንደዚህ ልክ እንደነበረ ምንም ሳንቀይር ውስጡ ያሉትን ኤሌመንቶች መቁጠር። ለምሳሌ ደግሞ ሌላም ኤግዛምፕል ይሄን አስ ኤሌመንት አውጡ ብንባል ስናወጣ እንደነበረ አድርገን ነው ማውጣት ያለብን። ይሄን መርሳት የለብንም። ይሄ ኤምፕቲ ሴት ሲወጣ አስ ኤሌመንት ያው ኤምፕቲ ሴት ሆኖ ነው። ሌላኛው ኤሌመንታችን ደግሞ እንደዚሁ የራሱ ሴት ያለው ነው፣ እኛ የሰጠነው ሴት አይደለም። ሌላኛው ደግሞ ሁለት ከርሊ ብሬስ ያለው ኤሌመንት ነው ማለት ነው። ስለዚህ ኤሌመንቶቹን እንደነበረ ስናወጣቸው እንግዲህ እነዚህ የምናገኛቸው ስንት ዩኒክ ቁጥሮች አገኘን ማለት ነው? 3 አገኘን ማለት ነው። እና ይሄንን እንዳነሳሳት ብዬ ነው። ምንም ቅንፍ ቢጨመርባችሁም የፈለገውን ነምበር ኦፍ ከርሊ ብሬስ ቢሰጣችሁ የምትቆጥሩት በኮማ ሴፓሬት የሆኑትን ኤሌመንቶች ዋን ባይ ዋን ነው ማለት ነው። ይሄን አንድ ኤሌመንት ነው፣ ኮማ አናዘር ኤሌመንት፣ ኮማ አናዘር ኤሌመንት፣ ኮማ። አሁን እዚህ ጋር ግን እኔ እነዚህን ሁሉ ሶስቱን ደግሞ በአንድ ሴት ውስጥ እንደዚህ ብጨምራቸው አርጌ እንደዚህ ውስጥ ያለ ኤሌመንት ይሄ የሴታችን ከርሊ ብሬስ ነው። የኤሌመንቱን ደግሞ እንዳለ በአንድ ደግሞ ከርሉስ በከተው ደግሞ ኢንስቴድ ኦፍ 3 የመሆን ፋንታ ኤሌመንቱ ስንት ይሆናል ማለት ነው? አንድ ኤሌመንት ይሆናል ማለት ነው። ስለዚህ ያንን እንዳትሳሳቱ። ምንም አይነት ከርሊ ብሬስ ቢጨመርላችሁ የምታዩት ከዚህ ሴት በኋላ ያለውን ከዋናው ይሄ ሴት በኋላ ያለውን ነው ማለት ነው። ከዚህኛው ዋናው ሴት በኋላ ያለው ይሄ ነው። ይሄ በቀይ ያረኩላችሁ ማለት ነው። ይሄ ደግሞ ኦሬዲ አንድ ነው ማለት ነው። ስለዚህ አሁን እንደዚህ ብቻ ቢቀመጥላችሁ ነምበር ኦፍ ኤሌመንታችን የሚሆነው የነበረው ስንት ነው ማለት ነው? ኤሌመንታችን አንድ ነበር የሚሆነው ማለት ነው። ስለዚህ ከርሊ ብሬሶች እንዳያምታቷችሁ ብዬ ነው። አይ ሆፕ እኔ ራሴ አላምታታዋችሁም። ጥያቄ ካላችሁ ደግሞ የበለጠ ኮሜንት አድርጉልኝ። ብዙ ጊዜ እኔ ኤምፕቲ ሴት ሃይ ስኩል እያለሁ ማስታውሰው በጣም በኤምፕቲ ሴት ነበረ ፈተና ላይ ቻሌንጅ ለማድረግ የሚሞከረው እና እዛ እንዳትሆኑ ብዬ ነው።